ሰላም ሰላም ውዲት ቤተሰቦች እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለማታቆኝ ናቲ ነኝ። ዛሬም በአዲስ ቪዲዮ ነው ተመልሼ መጣሁት። ኢንስታግራም ላይ ጥያቄ ጠይቀን በየይ ነበር እና በዛ መሰረት ጥያቄዎቹ መልስ ለመመለስ መጥቻለሁ። እና ወደ ጥያቄው እንሂድ። ቪዲዮን ከመታችሁ በፊት ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ቪዲዮ እኔ መለቀው ቪዲዮ ቫይራል ይወጣ ስለባል ሆነ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮ አንደኛው ጥያቄ ዩቲዩብ ከጀመርክ ስንት ጊዜ ሆነክ? ዩቲዩብ ከጀመርኩ 4 ወር ሊሆነኝ ነው። ሆኖኛል ሊሆነኝ ነው። ወደ ሁለተኛው ጥያቄ ደግሞ ስንሄድ የሚመች ዩቲዩበር ከኢትዮጵያ ከወርልድ ዌድ ነው። ከኢትዮጵያ ቢቢዩቱብ እና ዘሃቲሞች በጣም የሚመች ወርልድ ዌድ። ከውጭዎቹ ደግሞ ስንሄድ ሚስተር ቢስት በጣም የሚመች ሚስተር ቢስት ቢስት ነው እና ስፒድ በጣም የሚመች። ወደ ሶስተኛው ጥያቄ ደግሞ ስንሄድ ዋት ግሬድ አር ዩ? ስንተኛ ክፍል? ስንት መስላሉ? 11 ነኝ። አራተኛው ጥያቄ እንዴት ዩቲዩብ ልጀምር ቻልክ? ማን ኢንስፓየር አደረገክ? ዩቲዩብ ለመጀመሪያ አነሳሳኝ በፊትም ቪዲዮ መስራት በጣም ነው የሚመቸኝ። ያው አሁን ላይ ቪዲዮዎች የሉም እንጂ ያሳያችሁ ነበር የተወሰነውን እና ቪዲዮ መስራት ይመቸኝ ነበር። ከዛ ዩቲዩብ ላይ ምናምን ደሞ ስገባ እና ኤሲ እና ቢቢዩቱብ ምን ደሞ ሳይ ይሄለ ውስዋስ ውስጥ ገባው እና ጓደኞቼም ደሞ ኢንስፓየር አረጉኝ ጀምር በቃና ነገር ብለው እና በዛው ጀመርኩ። አምስተኛ ጥያቄ ደሞ how old are you and what type of vibe you like too much with your gif or she said gif እድሜ 18 ነው። ጂፍ ኖሮኛ ያቀ ጂፍ ኖሮኛ ያቀም ደሙ አላቀ ወደፊትም አላቀም እግዚአብሔር ያቀን ወደፊቱንም እግዚአብሔር ያቀን። ስድስተኛ ወደ ስድስተኛ ጥያቄ ደሙ ስንል በዚህ አመት ስን ሰብስክራይበር ለማግኘት አስበካል? ያው በደንብ ከሰራሉን ቢጊ ደሙ አስባሉ 10000 ሰብስክራይበር በዚህ ቻናል ውስጥ ያው ከዛ በላይ ከ10000 በላይ ያው ዩቲዩበር ለመሆን ምን አነሳሳክ? ያው ቀደም እንዳልኩት ቪዲዮ መስራት ስለሚያስደስተኝ ነው። Who was your ex? የትኛው ex ነው? አልገባኝም የትኛው ex ነው? ex የለኝ። እሺ የምጠላው የሰው ባህሪ? የምጠላው የሰው ባህሪ ነሽናጫ ዝም ብሎ የሚጨቃጨቅ ሰው በጣም ይመስጣልኝ። የሚያስደስት ነገር ፊልም ምናምን ማየት አንደኛ፣ ሁለተኛ ቪዲዮ ምናምን ኤዲት ማድረግ የቪዲዮ ፎቶዎች ምናምን ኤዲት ማድረግ ያስደስተኛል። ለጀማሪ ዩቲዩበሮች የምትመክራቸው ነገሮች ምን ቅድመ ሁኔታ ማዘጋጀት እንዳለባችሁ? ያው ለጀማሪ ዩቲዩበር እኔም ጀማሪ ነኝ። ያው ከጀማሪ አልተናነስም ገና 1051 ሰብስክራይበሮች አናል። ያው ግን እኔ እስካሁን ካዩት እንትን ኤክስፒሪንስ አንጻር ዩቲዩብ ለመጀመር በቃ ባላችሁ ነገር ጀምሩ። እንዲህ ስላችሁ የሆነ ካሜራ የለንም ምናምን ነገር ብላችሁ ካሜራ እስኪ ኖራችሁ ነው አጠብቁ። ዞ ባላችሁ ስልክ ምናምን መቅረጽ ትችላላችሁ። ሌላ ተስፋ አትቁረጡ። በቃ ይሄ ነው እኔ የምለው። ያ ወደፊት ደግሞ በደንብ ተስድ በደንብ ዩቲዩብ ላይ ስገፋ በደንብ እንኖራለን። ጂፍ አለች ወይ? የለኝም ኖሮኛ ያቀም ብያለሁ የለኝም። What is that one movie you regret seeing? ባላዩ ቢጊ ያሰብኩት ፊልም
ነኑ ናም ብቻ ሆረር ፊት ነው እሱ ነው ባላዩት ቢኪ እንትናልኩት የቆጨኝ ፊልም ዛሬ ቪዲዮአችን ይሄንን ይመስል ነበር። ዘና ፈታ እንዳላችሁበት ተስፋ አደርጋለሁ። ያው ጥያቄያችሁ እንደተመለሰላችሁ ተስፋ አደርጋለሁ። ያው በቀጣይ አሪፍ ቪዲዮ ይዤላችሁ መጣው እና ይመቻችሁ።